ጠቅላይ ሚኒስትር ኃይለ ማርያም ደሳላይ በአፍሪካ በሚካሄደው የዓለም ኢኮኖሚ ፎረም ላይ ለመሳተፍ ወደ ሩዋንዳ ኪጋሊ ትላንት ሄዱ ኪጋሊ 2016 የዓለም ኢኮኖሚ ፎረም በአፍሪካ ከግንቦት 3 እስከ ግንቦት 5 ቀን 208 ዓ ም ድረስ ይካሄዳል በፎረሙ ላይ ጠቅላይ ሚኒስትር ኃይለ ደሳለኝን ጨምሮ የተለያዩ አገራት መሪዎች ይሳተፋሉ ከሰባ የዓለም አገሮችና ከ600 ተቋማት የተውጣጡ ከ1200 በላይ ተሳታፊዎች ይገኛሉ ተብሎ ይጠበቃል የፎረሙ የዘንድሮ አጀንዳ የአፍሪካን ምቅ አብቶ በዘመናዊ ቴክኖሎጂ ማስተሳሰር የሚል መሪ ሀሳብ ያነገበ ነው ከአራት ዓመታት በፊት በአፍሪካ የተካሄደውን 22ተኛውን የዓለም ኢኮኖሚ ፎረም ኢትዮጵያ ማስተናገዷ ይታወሳል በዘንድሮ ፎረም በፈጣን የኢኮኖሚ ድገስ ስምዋ በተደጋጋሚ የሚጠቀሰው ኢትዮጵያ በመድረኩ ላይ ልምዷን እንደምታካፍል ይጠበቃል በፎረሙ ከሚሳተፉ ከ600 በላይ የቢዝነስ መሪዎች መካከል ከግማሽ በላይ የሚሆኑት አፍሪካ መሰረት ካደረጉ ኩባንያዎች ወደ ስፍራው ያቀኑ መሆናቸው ታውቋል ከፎረሙ በተጓዳኝ የአገር መሪዎች የተለያዩ ዓለም አቀፍ ተቋማት ለጋሽ ድርጅቶች የግሉ ዘርፍ ተወካዮች ና የአርሶ አደር ማህበራት በተገኙበት የአፍሪካ ኢንቨስትመንት ፎረም በኪጋል ይካሄዳል በኢንቨስትመንት ፎረሙ ሁለት መቶ ተሳታፊዎች እንደሚካፈሉ የሚጠበቅ ሲሆን አፍሪካን በኢንቨስትመንት ለማሳደግ ግብርናውን ለማዘመን የሚረዱ የተለያዩ አማራጮች የሚቀርቡበት ይሆናል እንደ አውሮፓውያን አቆጣጠር በ971 በጀርመናዊ የጄኔቫ ዩኒቨርሲቲ ፕሮፌሰር ክላውስ ሽዋብ የተመሰረተው የዓለም ኢኮኖሚ ፎረም ዋና መቀመጫ ስዊዘርላንድ ነው ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው ሰላም አዳዲስ የድሬትዩ መረጃ ወደ እንዲደርስ ከታች የምትገኘዋን ቀይዋን ሰብስክራይብ የምትለን በተን ይጫኑ እና ደንበኛ የሆኑ መልካም ጊዜ